አምስት ከላቭ ጋር የተያዙ ኤክስፕሬሽንስ ዛሬ ለእናንተ ስድስተኛው የእናንተ ነው ኮመንት ሴክሽን ላይ ጠብቀዋለሁ ኦኬ የመጀመሪያው እስቲ እቺን አንብቧት love birds አይደል love birds oh look at those love birds you know how beautiful they are ምናምን ትላላችሁ love birds means በጣም የሚዋደዱ ሰዎች እጅ ለእጅ ተያይዘው እየተዛዘሉ እየተቃቀፉ ምናምን ሲንግሎች ያው ያስለቅሷቸዋል አቃለው ግን love birds ይባላሉ those kind of people ሁለተኛው fall in love still look at this I'm in love or fall in love okay I am falling in love with you or with her ምናምን ካላችሁ በቃ ፍቅር ያንጠባጠበኝ ነው ወይ ደግሞ ፍቅር ያያዘኝ ነው ይያላችሁ ነው ማለት ነው okay fall in love ሲሆን ሶስተኛዋን ያት እስቲ puppy love puppy የውሻ ቡችላ ማለት ነው ስለዚህ ከትንንሽ የነገር ጋር ይያዛል puppy love ስትሉ ግን አብዛኛውን ጊዜ ይሄ ልጅ ሆናችሁ ምናምን ነገር ለምሳሌ my first puppy love was when I was grade 7 ገና የጩጬ አይነት ፍቅር ምናምን የለም ባይገርማችሁ የእናቴን ሀብል ማለት ከቤት ብድግ አድርጌ ወስጄ አስሬላት አቃለሁ puppy love so like puppy love is matured ያልሆነ የልጅነት ፍቅር ማለት ነው puppy love okay love is blind ምናምን ሲባል ሰምታችኋል አይደል what does that mean love is blind ፍቅር ዕውር ነው ምናምን ኤክስፕሬሽኑ ግን ምን መሰላችሁ love is blind means በጣም የምትወዱትን ሰው ክፋት መጥፎነት ምናምን ሳይሆን ጥሩ ነገሩን ብቻ ስትወዱለትና ያንን ነገር ብቻ ስታዩለት that's called love is blind you understand ያን ሁሉ ወንጀል ያን ሁሉ ስራ ያን ሁሉ ተንኮል ምናምን ሰርቶ guys love is blind she is madly in love with him ትላላችሁ ከሱ ጋር ያዛት ፍቅር የትየሌለ ነው ስለዚህ blind love is blind ምንለው ኤክስፕሬሽን እሱ ነው ቀጥሎ ልጅን ሲወዱ ከነንፍጡ ነው ምናምን ሲባል ሰምታችሁ ታውቃላችሁ ልጅን ሲወዱ ከነንፍጡ ነው ወይም ደግሞ ከወደድሽኝ ከነምናምን ይወደጂ ምናምን ስትሉ ምን ትላላችሁ love me love my dog okay it's an idiomatic expression ስለዚህ love me love my dog ማለት ይቻላል love me love my dog የናንተን አሳይመንት የመጀመሪያ ፍቅር ወይም ደግሞ በአይን የሚገባ ወይም ደግሞ ገና እንዳያችሁት የምትወዱትን ሰው ምን ትላላችሁ ወይም ደግሞ ገና እንዳያችሁት ገና ሳይሽ ነው የሚለው ዘፈን ትዝ ይላችኋል አዎ እንደዚህ አይነት love ወይም እንደዚህ አይነት ፍቅር ምን ይባላል በእንግሊዘኛ በጣም ታውቁታላችሁ ኮሜንት ሴክሽን ላይ ጻፉልኝ we'll see you next time